የተባበሩት መንግስታት ምክትል ዋና ጸሐፊ የሆኑት አሚና መሐመድ በተገኙበት በሁሉም ዘርፍ ማብቃትና የስርዓተ ጾታ እኩልነትን ማረጋገጥ ላይ ትኩረቱን ያደረገ ከሴት ከፍተኛ አመራሮች ጋር ውይይት ተካሂዷል። It is about women's leadership and its leadership through every sector. የሴት የአመራር ጥበብ ከቤት የሚጀምርና ሁሉም ቦታ የሚታይ ነው። ሴቶችን ማበረታታት ሀገርን ማሳደግ ነው። የተባበሩት መንግስታት ድርጅት በዚህ እጅጉን ስለሚያምን ከአመራሮች ውስጥ ግማሽ ያህሉ ሴቶች ነን። በተለይ የአፍሪካ ሴቶች ተሳትፏችን ላቅ ያለ ነው። የኢትዮጵያ መንግስትም ሴቶችን ወደ አመራርነት የማምጣት ስራ በሰፊው እንደሰራ ተገንዝቤያለሁ። ይህም ተጠናክሮ ሊቀጥል ይገባል። Making peace, ensuring that everyone is included and that we're not leaving anyone behind. የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በሁሉም የሚያመስኮችና የሐላፊነት ደረጃዎች የሴቶችን ተሳትፎና ፍትሃዊ ተጠቃሚነትን ለማሳደግ በትኩረት እየተሰራ መሆኑን ገልጸዋል። በዚህ ረገድ የመንግስት ጥረት ተጠናክሮ የሚቀጥል መሆኑን አረጋግጠው የሁሉም ድጋፍና ገዛ አስፈላጊ ስለመሆኑ አንስተዋል። Spotlight initiative የሚባል ሳቸው የሚመሩት ትልቅ ኢኒሼቲቭ በችግር ውስጥ ያሉ ሴቶችን ህጻናትን የሚደግፍና ወደ መደበኛ ኑሯቸው እንዲሄዱ የሚያደርግ ይህ ኢኒሼቲቭ ኢትዮጵያ ውስጥ የለም። ሌሎች ሀገራት ላይ አፍሪካ ሀገራት ላይ አለ። ስለዚህ የኢትዮጵያን ቻፕተር እንዲጀምሩልን የጠየቅናቸው ያንን ቃል ገብተውልናል። በአድሎና በጾታ ላይ የተመሰረተ ጥቃት፣ ጎጂ ልማዳዊ ድርጊቶች፣ የትምህርት ተደራሽነት እጦት፣ የጤና ተቋማት የስራ እድልና በከተማና በገጠር ከኑሮ ደረጃ በታች የሚኖሩ ሴቶችና ልጃገረዶች አሉ። እነዚህ ተግዳሮቶችን በማሸነፍ ሴቶችን እንደ የህብረተሰብ እኩልነት ያላቸው አቅም እንዲያሟሉ ማብቃት፣ በቤት ውስጥ በስራ ቦታና በማህበረሰብ ውስጥ ያመለካከት የስራ ሚና ባህሪ ጥልቅ ለውጦችን ይጠይቃል ያሉት ተሳታፊዎች ውይይቱ የልምድ ልውውጥ በማድረግ አቅም መፍጠርን ያስቻለ ነው ብለዋል። ከሷ የህይወት ልምድ መማራችን እንዲሁም ደግሞ ኢትዮጵያ ሴቶችን በማብቃት በኩል የት ነው ያለችው የሚለውንም እሷም እንድታቀው መደረጉ በጣም ጥሩ መድረክ ነው። በሁለቱም መልኩ ማለት ነው። አንደኛ እኛ ከሷ ተምረናል። ሁለተኛ ነገር ደግሞ ከሁሉም ወክ ኦፍ ላይፍ፣ ከሁሉም አይነት ባክግራውንድ፣ ከሁሉም አይነት የኢትዮጵያ አካባቢ የተገኘን ሴቶች ነን ያለ ነውና የኢትዮጵያን ህብረ ብሔራዊ አንድነትም ደግሞ በዚሁ የታየበት መድረክ ነው የነበረው። እኛ የወሰድነው ተሞክሮ ያው መጀመሪያ የሴት ልጅ ራስን የመቻል ሴት ልጅ የኮንፊደንሷን ዴቨሎፕ የምታደርግበትና በራስ የመተማመን ጉዳይ ለሊደርሺፕ በጣም ወሳኝ እንደሆነ ነው። እንግዲህ ቅድሚያ ላይ የመጣቸውም ክብርት አሚናት የተናገረችው ስለዚህ ለሴት ልጅ የመጀመሪያ ስራ አመራር ስትሆን በራሷ የመተማመን ጉዳይ ነው። በራሷ ሳትተማመን ሌላም ማብቃት እንደማትችል ነው መጀመሪያ ላይ ሐሳቡን ያነሳችው ማለት ነው።